天才darasi sisai nungusu taraki amanuela shafe kefil and kanadawiu professor tigring የጧት ስራቸውን ለመጀመር ከቢሮአቸው ሲደርሱ እርግቤ ዘካርያስ ቀድማቸው ከበሩ ላይ ቆማ አገኙት። ሃይ ሃይ ብለው ብዙ ጊዜ እንደሚያደርጉት የርግቤን ትከሻ በፍቅር መታ መታ አደረጉና ቢሮአቸውን ከፍተው ገቡ። አምሮአቸው ሐሳብ ይዞ ስለነበር የርግቤን ሁኔታ አላጤኑትም ነበር። አረማመዳቸውን አነጋገራቸውንና የሥራ ቅልጥፍናቸውን ሲመለከቱት ፕሮፌሰሩ የ71 ዓመት አዛውንት አይመስሉም። ብዙ ጊዜ ሰፋፊ ጃኬቶች መልበስ ያዘወትራሉ። አንዳንዴ ደግሞ ከላይ ሸሚዝ ብቻ ይለብሱና ከረባት ያደርጉበታል። ቁመታቸው ዘለግ ብሎ ሰውነታቸው የሰጠ ነው። ይህን በመሰለው ቁመናና አለባበስ ያንን የመጻፍና የኮተት ማአት የሚያረጉበትን ትልቅ ቦርሳቸውን ይዘው ተፍ ተፍ ሲሉ ለተመለከታቸው የ25 ዓመት ጎረምሳን ቁጭ ነው የሚመስሉት። በድሜ መግፋታቸው የሚያስታውቀው ቀረብ ብለው ፊታቸውን ሲመለከቱት ነው። ነጭ ቆዳቸው መሸብሸብ ጀምሯል። ፊታቸውን ሞልቶ ግርማ ሞገስ የሰጣቸው ጺም ሙሉ በሙሉ ቀለሙን ወደ ነጭነት ለውጧል። አይናቸው ረዳት ፈልጎ መነጽር አድርገዋል። ያም ሆኖ ግን የድመት የመሰሉ ትናንሽ አይኖቻቸው በመነጽሩ ሲታዩ ገና ብዙ ለማንበብ፣ ገና ብዙ ለመጻፍ፣ ገና ብዙ ለመመራመር የተዘጋጁ ይመስላሉ። ከእውቀታቸው ጋር የእድሜ ባለጸጋነት ተጨምሮ የዩኒቨርሲቲ ዋይን አድርጓቸዋል። የሕክምና ፋካልቲው ዲን ሆነው በመመረጥ ሲያገለግሉ ይሄ ለአራተኛ ጊዜያቸው ነው። እሺ ምን ልርዳሽ እርግቤ? አሏት በእንግሊዘኛ። እሷም ተከትላቸው ገብታ ሁለቱም ከተቀመጡ በኋላ ጥያቄውን ሰንዝረው ወደ እርግቤ ሲመለከቱ ከፊቷ ላይ አንዳች ለውጥ አነበቡ። የወትሮው ብሩህ ፊቷ የለም። የተገፋና ያዘነ ፊት ነው የሚታየው። አይኖቿም ዳም ነው፣ እንባ መቋጠር ጀምረዋል። ፕሮፌሰሩ ለሁለት ዓመት የሚያውቋት የሚያቀርቧትና ተስፋ የጣሉባት ተማሪያቸው ስለሆነች አእምሯቸውን ሰብስበው ሲመለከቷት የተረበሸችበት ነገር መኖሩን በቀላሉ ገመቱ። ምን ነው? ምን ሆነሻል? አባቴ ሞቷል። ንግግሯን ሳትጨርስ እንባዋ በጉንጮቿ ላይ መንከባለል ጀመረ። ጉሮሯ ላይ ሳግ ተናነቃት። ትንሽ ቆይታ ራሷን መቆጣጠር ስትችል ንግግሩን ቀጠለች። እና ወደ ሀገሬ መሄድ እፈልጋለሁ። በደብዳቤ ነው ወይስ በስልክ ነው የአባትሽን ሞት የነገሩሽ? አሉ ፕሮፌሰሩ በትጋዜ አገጫቸውን ደግፈው። ማንም አልነገረኝም። እኔ ራሴ ነኝ የተመለከትኩት። ትላንት ማታ ከአባቴ ጋር በመንፈስ ተገናኝቼ ነበር። በሞት ጣር ላይ ሆኖ ነው ያገኘሁት። በስጋ አይኑን ሳላየው ሞተ። ሌሊቱን ሙሉ እንቅልፍ አጥቼ ሳለቅስ ነው ያደርኩት። እኔ ለእናቴም ለአባቴም አንድ ልጅ ነኝ። አባቴ ደግሞ ወንድሜም ጓደኛዬም ጭምር ነበር። እሱን ማጣት በጣም ይከብደኛል። የእርግቤ አእምሮ
በርቀት የመገናኘት ችሎታ ወይም ቴሌፓዚ እንዳለው ፕሮፌሰሩ ያውቃሉ። የምትወዳቸውንና የቅርበቷ ደረጃ ከፍ የሚለውን ሰዎች በአይነ ስጋ ሳትገናኝ ሩቅ አገር ሆና በመንፈስ ትገናኛቸዋለች። ይህንን ችሎታዋን ከአንድም ሁለት ጊዜ አስመስክራለች። ከሁለት ዓመት በፊት እዚሁ ካናዳ ሆና ኢትዮጵያ ውስጥ የሚኖረው አጎቷ ወይም የእናቷ ወንድም እሱ ሲሞት በርቀት ተመልክተዋለች። በተፈጥሮ ችሎታዋ ባየችው ነገርም እርግጠኛ ሆነች። 10 ቀን ባልሞላ ጊዜ ውስጥ የአጎቷ መርዶ በደብዳቤ ደረሳት። 8 ወር ባልሞላ ጊዜ ውስጥ ደግሞ የአንድ የምትወዳት የሁለተኛ ደረጃ ትምህርት ቤት ሴት ጓደኛዋን ሞት ተመለከተች። ይህም እውነት ሆኖ ያንኑ ሰሞን በደብዳቤ ተነገራት። ፕሮፌሰር ግሪንግ የቅርብ ተማሪያቸው ያደረጓት ይህንን የተፈጥሮ ችሎታዋን ጉዳይ ካማከረቻቸው በኋላ ነበር። ፕሮፌሰሩ ይሄ ልዩ ችሎታ ኤክስትራ ሴንሶሪ ፕሪሴፕሽን እንደ ተአምር ተቆጥሮ እንዳይቀር ከሚጥሩት ታላላቅ ምሁሮች ውስጥ አንዱ ናቸው። በተለያዩ ሰዎች አእምሮ መካከል የሚደረገው የርቀት ግንኙነት በሳይንሳዊ ጥናትና ጥረት ሊደረስበት የሚችል ረቂቅ ጉዳይ ነው የሚል እምነት አላቸው። የሰው ልጅ እስካሁን የተጠቀመው እጅግ በጣም ትንሹን የአእምሮ ክፍሉን ነው። አርቆ የማስተዋልና የመተንበይ የመሳሰሉትን ችሎታዎች መጠቀም የቻሉትም ጥቂቶቹ ሰዎች ብቻ ናቸው። የሰው ልጅ ሙሉ በሙሉ አእምሮውን መጠቀም ሲችል ግን ተአምር የምንላቸው ነገሮች ሁሉ ተአምርነታቸው ይቀርና ተጨባጭ እውነት ይሆናሉ። በእርግጥ በሰዎች መካከል የአእምሮ ደረጃ ልዩነት መኖሩ የማይካድ ነገር ነው። ይህም ራሱን የቻለ ተፈጥሯዊና አካባቢያዊ ምክንያት ይኖረዋል። ፕሮፌሰሩ በዚህ እምነት ተነስተው በአእምሮ ችሎታ ጉዳይ ላይ ምርምር ማድረግ ከጀመሩ 10 ዓመታትን አልፏቸዋል። በዩኒቨርሲቲው ውስጥ የፓራሳይኮሎጂን ተቋም ከመሰረቱት ጠቢባን መካከል አንደኛው ናቸው። በሕክምና ፋካልቲ ውስጥ ሲያስተምሩ መቆየታቸውም ለዚሁ ጥናታቸው አንዳንድ ተግባራዊ መረጃዎችን እንዲሰበስቡ ረድቷቸዋል። ESP በሚል ርዕስ አንዳንድ ጥናታዊ ጽሑፎችንም አዘጋጅተዋል። እርግቤ ዘካርያስ ወደ ካናዳ ሀገር የነጻ ትምህርት ዕድል አግኝታ ሄደችው የሕክምና ሳይንስን ለመከታተል ነበር። በዚህ መልክ 2 ዓመት ከተማረች በኋላ በግቢው ውስጥ ፕሮፌሰር ግሪንግ በሚያካሂዱት የልዩ የአእምሮ ኃይል ጥናት እየተሳበች መጣች። ፕሮፌሰሩ የዚህ ተሰጥኦና ጥልቅ ፍላጎት ያላቸውን ተማሪዎች በማሰባሰብ ከሕክምናው ትምህርት ጎን ለጎን ያስተምሩ ነበር። እርግቤ ይህንን ዘመናዊ የጥናት መስክ የወደደችበትን ምክንያትና ገጠመኞቿን ስትነግራቸው በደስታ ተቀበሏት። የራሳቸው በሆነ ማጥኛ ዘዴዎች ችሎታዋን ሲገመግሟት እርግቤ የርቀት የአእምሮ ግንኙነት ችሎታ ብቻ ሳይሆን በአይኖቿ የማደንዘዝ ኃይልም እንዳላት ለመረዳት ቻሉ። ይህ ደግሞ እሳቸው በሚሰጡት ትምህርት የበለጠ ሊዳብር የሚችል ችሎታ ነው። እርግቤን ከተማሪዎቻቸው ሁሉ ይበልጥ አቀረቧት። ምክንያቱም ለጥበቡ መስፋፋትና ተአማኒነት አንድ የሙከራ መሳሪያ ሆና ታገለግላቸዋለች። ለተግባራዊ እንቅስቃሴውም መረጃ ትሆናለች።
ያየሽው እውነት ከሆነ በጣም የሚያሳዝን አጋጣሚ ነው። ነገር ግን ወደ ሀገርሽ ከመሄድሽ በፊት የነገሩን ትክክለኝነት በስልክ ወይም በቴሌግራም ለማረጋገጥ ብንሞክር ምን ይመስልሻል? አሉ ፕሮፌሰሩ በተመስጦ እርግቤን እየተመለከቱ ጥቂት ሲያስቡ ከቆዩ በኋላ። እርግቤ ለዚህ ጥያቄ መልስ ስትሰጥ ቅንጣት ታህል እንኳን አላመነታችም። ያየሁት ነገር ህልም አይደለም። አይኖቼን ገልጬ አእምሮዬን ሰብስቤ ቁጭ ብዬ ነው የአባቴን ሞት የተመለከትኩት። ነፍሱ ከሥጋው በምትለይበት በመጨረሻዋ ሰኮንድ አእምሮዬ ርቆ ሄዶ ተመለከተ። ይህኔ ድንጋጤ ሰውነቴን ወረረው፣ ራሴን ሳትኩ። ጥቂት ቆይቼ አእምሮዬን እንደገና ሰብስቤ ወደ ነበርኩበት የርቀት ግንኙነት ለመመለስና የአባቴን የአሟሟት ሁኔታ ለማየት ስሞክር አቃተኝ። ምክንያቱም ሰውነቴን የወረረው ድንጋጤ እንደገና አእምሮዬን እንዳልሰበስብ አድርጎኝ ነበር። አልጋዬ ላይ ወጥቼ ዝም ብዬ ሳለቅስ አደርኩ። ይህም አነጋገሯ እውነትነት እንዳለው ፕሮፌሰሩ ገመቱ። የርቀት ግንኙነት ችሎታው አእምሮ መሰብሰብን፣ በስሜት ውስጥ መዋጥን፣ ጠልቆ ማሰብንም ይጠይቃል። ኮንሰንትሬሽን ይሉታል ጠበብቶቹ። ነገር ግን አእምሮ በድንጋጤ ከተያዘ ለችሎታው የሚያስፈልጉትን መጠይቆች ማሟላት አይችልም። በድንጋጤ ተራ አእምሮ ይሆንና ተራ ነገሮችን ማሰቡን ይቀጥላል። የምትዩ ይገባኛል። ሆኖም በአእምሮ የርቀት ግንኙነት ችሎታ 100% መተማመን አንችልም። እይታው የሚሰራበትን ጊዜ ያህል የማይሰራበት አጋጣሚም ሊኖር እንደሚችል መገመት አለብን። አእምሮአችን ሁል ጊዜ ትክክል አያስብም። አንዳንዴ ይሳሳታል። የርቀት ግንኙነቱም የአእምሮአችን ውጤት መሆኑን መዘንጋት የለብንም። ምነው አእምሮዬ በተሳሳተና ያየሁት ነገር ውሸት በሆነ? አለች እርግቤ በልቧ። የፕሮፌሰሩ ንግግር በመጠኑም ቢሆን ነክቷት ነበር። ማታ በርቀት ባየችው ነገር ሙሉ በሙሉ በማመን ፋንታ ትንሽ እንድትጠራጠር አደረጋት። የሐዘኗ ጥልቀት እየቀነሰ ሲሄድ ፊቷ ላይ ይነበብ ነበር። በወጣትነት ፊቷ ላይ የሐዘን ዳመና ማንዣበቡ በፕሮፌሰሩ ውስጥ አንዳች የርኅራኄ ስሜት ፈጥሮባቸው በትካዜ ሲመለከቷት ውበቷ ሁሉ እንግዳ ሆነባቸው። ፊቷ ጠይም፣ ቀጭን ሆኖ ዐይኖቿ ትላልቅ ናቸው። የዐይኖቿ ጥቁር ኳሶች በሐዘኔታ ሲንከባለሉ የሚመለከታቸውን ሰው ስሜት የመጫንና የመርታት ኃይል እንዳላቸው ያስታውቃሉ። አፍንጫዋ ሰልካካና ረዥም ነው። ብዙ ጊዜ የምታሳጥረው ጸጉሯ ሉጫ ነው ባይባልም ለማበጠር አያስቸግርም። የሴትነት ውበቷ ከአንገቷ በላይ ያለቀ ይመስላል። ወረድ ብለው ሲመለከቷት ጎልቶ የሚታይ ጡትና የሚያኮራ ዳሌ የላትም። ያን ያህል ረዥም ባትባልም ቅጥነቷ ቁመቷን ረዥም ያስመስለዋል። ብዙ ጊዜ ሹራብና ሱሪ ታኮ ከሌለው ጫማ ጋር ማድረግ ታዘወትራለች። 21ኛ ዓመቷን ጨርሳ ወደ 22ኛ በማዝገም ላይ ነች። ፕሮፌሰሩ ከሁለት ዓመት በላይ አብራቸው የቆየች ተማሪያቸውን እንደ እንግዳ ሲገመግሟት ከቆዩ በኋላ ሸንቃጣ ቁመና ያላት ቆንጆ ልጅ ናት፣ ደግሞ ገና ወጣት ናት። አደንዝዞ በማናዘዝ ችሎታ ላይ ይህ የሴትነት ውበት ሲጨመርበት ተአምር መስራት ይቻላል፣ አሉ በልባቸው።
ነገር ግን አንድ ነገር ክፉኛ አሳሰባቸው። ምናልባት የአባቷ መሞት እርግጠኛ ከሆነና በሐዘኑ ስሜት ተጎድቶ ትምህርቷን ብታቋርጥ ከባድ ሐዘን ነው የሚሆንባቸው። የሚያዝኑት ለእሷ ብቻ ሳይሆን ለራሳቸውም ጭምር ነው። ስለ ልዩ የአእምሮ ችሎታና ኃይል በሚያብራራው የምርምር ጽሑፋቸው ውስጥ ማስረጃ የምትሆነውን አንድ መሳሪያ ማጣት ይሆንባቸዋል። ከዚህም በተጨማሪ እርግቤ ይህንን የተፈጥሮ ችሎታዋን በትምህርት አዳብራ ብዙ ቦታዎች ስትጠቀምበት ማየት ይፈልጋሉ። በከፊል ፍሬያቸው ትሆናለችና። እና መጀመሪያ በስልክ ማረጋገጡ ይበጃል ካሉ በኋላ የእርግቤን ስሜት እያጤኑ፣ ለማንኛውም አንቺ ወደፊት እንጂ ወደ ኋላ አትኖሪም። ለሐዘን እጅሽን መስጠት የለብሽም። ሁላችንም ብንሆን ሟቾች ነን። የእኛነታችን ምልክት በምድር ላይ ሰርተን የምናልፈው ነገር ብቻ ነው። አንቺም ገና ወጣት እንደመሆንሽ መጠን ወደፊት በችሎታሽ ብዙ እንደምትሰሪ ማወቅ አለብሽ። ሐሳብሽ በአብዛኛው ወደፊት መሆን አለበት አሏት። ይህኛው ንግግራቸው እርግቤ የመኖር ጉጉት እንዲያድርባትና በሐዘን ተጎድታ ወደ ኋላ እንዳትቀር የመስበክ ያህል መሆኑ ገባት። እሺ ፕሮፌሰር፣ አመሰግናለሁ ስትል ድምጿ ያው የሐዘን ቅላጼ እንደያዘ ነበር። የዐይኖቿም ኳሶች በትካዜ እየተንከባለሉ ሐዘን ይረጫሉ። ፕሮፌሰር ግሪንግ ያን ዕለቱን የእርግቤን አድራሻ ወስደው ወደ አዲስ አበባ ስልክ ደወሉ። ስልኩን ከተቀበላቸው ሰው ለጥያቄያቸው መልስ ካገኙ በኋላ ወደ እርግቤ ተመለሱ። ግምትሽ ለእውነት የቀረበ ነው። አባትሽ በጠና ስለታመመ በዚህ 2 ቀናት ውስጥ ወደ ሀገርሽ መሄድ ይኖርብሻል። አላስጨረሰቻቸውም። በሁለቱ ዐይኖቿ ሙሉ እምባ ግጥም አለ። ሰውነቷን ከታች እስከ ላይ አንዳች ነገር ነዘራት። ራሷን ስታ ልትወድቅ ስትል ፕሮፌሰሩ ደግፈው አዳኗት። እርግቤ ቦሌ አውሮፕላን ማረፊያ ስትደርስ መኪና ይዘው የተቀበሏት 2 የወላጆቿ ጎረቤቶች ናቸው። እናቷ ትኩስ ሐዘን ላይ መሆኗን ለመገመት ብዙ ጊዜ አልወሰደባትም። አባቴ ሞቷል አይደል? አለቻቸው ከሰዎቹ ጋር ሰላምታ እንኳን ሳይለዋወጡ። የለ፣ በጠና ታሞ አልጋ ላይ ስለዋለ ነው እንጂ። አትዋሹኝ፣ ሞቷል? ይልቅ ምን ሆኖ እንደ ሞተ ንገሩኝ። ራሷን ይዛ ልትጮ ስትል 2 ሰዎች ግራና ቀኝ ክንዷን ይዘው ደጋግፈው መኪና ውስጥ አስገቧት። ሻንጣዋን ጭነው ወደ ቤት ሲጓዙም እሷን ማጽናናት ከአቅማቸው በላይ ሆኖ አንደኛው ሰውዬ አብሯት ማልቀሱን ተያያዘው። ግን ምን ሆኖ ነው የሞተው? በለቅሷ መሃል ጣልቃ አስገብታ ይህንን ጥያቄ ጠየቀች። አሁንም መልስ የሰጣት ሰው አልነበረም። የዚህን መልስ የምታገኘው ቤቷ ከገባች በኋላ ነው። ዘካርያስ ሞቶ አፈር ከለበሰ 3ኛ ቀን ስላለፈው ድንኳኑ ተነስቷል። ሐዘንተኞቹ ሳሎን ውስጥ ተነጥፎላቸው ተቀምጠዋል። እርግቤ ስትገባ ቤቱን በሚያደባላልቅ ጩኸትና ለቅሶ ተቀበሏት። በርቀት ያየችው፣ የገመተችው፣ የጠረጠረችው ነገር እውነት ሆኖ አገኘችው። አባቷ ለአንዴም ለሁልጊዜም ተለይቷታል።
የኔ እርግብ እያለ የሚያቆላምጣት እንደ ልጅም እንደ ጓደኛም አድርጎ ያሳደጋት ዘካርያስ ዘላለማዊ እንቅልፉን በማንቀላፋት ላይ ነው። በወጣት ልጁ ላይ ትከሻዋ መሸከም የማይችለውን ሐዘን ጥሎባት አልፏል። ከእንግዲህ አባዬ ብላ አይኖቿን እያቆለጨለጨች የልቧን የምታዋየው አባት የላትም። ይህ ሁሉ በእርግቤ ሐሳብ ውስጥ ለአንድ አፍታ ብልጭ አለና መልሶ ድርግም አለ። ይህንን ለማሰብ ወደፊት ብዙ ቀናት፣ ብዙ ወራትና ብዙ ዓመታት ይኖራታል። አሁን ከሚያለቅሰው ሕዝብ ጋር ማልቀሱ ይሻላታል። አለቀሰች። ነገር ግን ሐዘኗ በጩኸትና በእንባ ብቻ ሊወጣላት አልቻለም። ጸጉሯን የመንጨት ያህል በእጆቿ ጭብጥ አድርጋ ስትይዝ አጠገቧ የነበሩት ሰዎች አስጣሏት። ራሷን ስታ እስክትወድቅ ድረስ አለቀሰች። እናቷ ወሰን የለሽ ብሩ እንዲሁም ሌሎች የቅርብ ዘመዶቿ ከእሷ እኩል ደረታቸውን እየደለቁ ሲያለቅሱ፣ የሩቅ የሩቆቹ ደግሞ በተቀመጡበት የእርግቤን ሁኔታና አስተዳደጓን እየደጋገሙ በመንሾካሾክ ላይ ነበሩ። ምስኪን እንዴት ታሳዝናለች! አባትን ያህል ነገር ማጣት ትልና አንደኛዋ ከንፈሯን ትመጥላታለች። ሆ ለቀብሩ እንኳን ብትደርስ እንዴት ጥሩ ነበር! አፈር ሲልብስ ያለማየቷ መቼም የዘላለም ጸጸት ነው። ሐዘኑ ከልቧ አይወጣላትም መቼስ፣ ትላለች ሌላኛዋ። ወይ ጉድ! አንቺ ደግሞ ለዚሁም የደረሰችው አእምሯ እረፍት አላገኝ ብሎ ሲጨነቅ ጊዜ አስተማሪዋ ከካናዳ ድረስ ደውለው ነው አሉ እንጂ ሀገሩ ሩቅ እንዴት ተብሎ ይደረሳል? እሱስ ልክ ነሽ። አእምሯ እረፍት ያጣው እኮ የአባቷ ሞት ሊያሳያት ይሆናል። ይገርምሻል፣ እኔ በገጠር የሚኖሩ የምወዳቸው ሴት አያቴ ሊሞቱ ሰሞን አዲስ አበባ ሁኜ ቅዠቱ አላስተኛ ብሎኝ ነበር። ሰውነቴን እንደቀፈፈኝ ሞቱ። ምን ማለትሽ ነው? ምንም ቢሆን የሥጋ ሞት ከሆነ የራስ ሰው ሞት ከሆነ ሰውነት መጠራጠሩ እኮ አይቀርም። ለቅሶው ጋብ ሲል ሴቶቹም ድምፃቸውን አጥፍተው ከንፈራቸውን እየመጠጡ ቆዩ። ወዲያው ግን የእርግቤ ጩኸት ሲያገረሽ እነሱም እያዘኑላት መንሾካሾካቸውን ቀጠሉ። ውይ በሞትኩት! ከዛሬው እንዲህ አልቅሳ እንዴት ልትከርመው ይሆን? ደግሞ አምሮባት እንዴት ያለች ቆንጆ ልጅ ሆናለች! እያት እስቲ፣ አይኖቿ ሲንከባለሉ ሲያሳዝኑ! እድገቷ ደግሞ በጣም ፈጣን ሆነ እንጂ ወደ ውጭ ሀገር ስትሄድ እኮ ገና ልጅ ነበረች። አሁንማ ትልቅ ሴት ሆና! እሱ እንኳ ካጠገባችን ርቃ ስለቆየች ነው እንጂ እድገቷ ያስገረመን። 4 ዓመት ቀላል ጊዜ አይደለም እኮ። ያ የሚወዳት አባቷ እንዲህ አድጋለት ሳያት መሞቱ ያሳዝናል። በትምህርትም ቢሆን እኮ የሕክምና ዶክተር ልትሆን 2 ዓመት ነው አሉ የቀራት። እንደው ትንሽ ዕድሜ ጨምሮለት የልጁን ጥሩ ቢያሳየው ምን ነበረበት? ነገሩን ከልባቸው ሲያስገቡት ሐዘኑ ወደ እነሱ የሚጋባና አይኖቻቸው በመሐረማቸው አበስ ያደርጋሉ። በእድሜ ገፋ ያሉት ሰዎች ተነስተው በማባበል በመገሰጽ ለቀስተኛውን አረጋግተው አስቀመጧቸው። ወሰን የለሽና ሌሎችም ዘመዶች የእርግቤን አንገት እቅፍ አድርገው በመሳም ናፍቆታቸውን ሊወጡ ሞከሩ። ከተለያዩ ብዙ ጊዜያቸው እንደመሆኑ መጠን ሁሉም የሚያዋት ከልብ በመነጨ አድናቆት ነበር። እናትና ልጅ ተቃቅፈው እየተሳሳሙ የልብ ፍቅራቸውንና የልብ ሐዘናቸውን በእንባ ገለጹ። ግን ምን ሆኖ ነው የሞተው? እርግቤ እንባዋን ለመግታት እየሞከረች አእምሯን ወጥሮ የያዛትን ጥያቄ ጠየቀች።
ራሱን በራሱ ሰቅሎ ነው የሞተው። በጉለሌ ጫካ ውስጥ ራሱን ሰቅሎ ተገኘ። እናትየዋም ሲቃ እየተናነቃት የግዷን መለሰችላት። ይህንን መስማቷ ደግሞ እርግቤን የበለጠ አሳበዳት። አባቷን አብከንክኖ ራሱን እንዲገድል ያደረገው ነገር ምን እንደሆነ ለማወቅ ጓጓች። የአባቷ ሬሳ ጫካ ውስጥ አንገቱን አዘንብሎ ተሰቅሎ ሲታይ ምን እንደሚመስል ለማሰብ በሞከረች ጊዜ አንዳች የሚሰቀጥጥ ስሜት ተሰማት። እናም እንደገና አለቀሰች። በዚህ ጊዜ ውስጥ አንድ ጸጉሩ የተንጨፈረረ ወጣት እየለፈለፈ ገባ። አንድ አሮጊት እጃቸውን ወደ ሰማይ አንስተው እያርገበገቡ ከኋላው ከኋላው ይከተሉታል። ወጣቱ ክፍሌ መዝገቡ የዘካርያስ የረዥም ዓመት ጎረቤትና ደቀ መዝሙር ሲሆን፣ አሮጊቷ ደግሞ እናቱ ናቸው። የእርግቤን መምጣት ሰምተው መከተላቸው ነው። ጋሽ ዘካርያስ እኮ ሞተ ሞተ እያለ እየጮኸ ገባ። ግን ጋሽ ዘካርያስ መሞት ያለበት ሰው ነው? እየጮኸ ከመለፍለፉ በቀር እምባ አይወጣውም። ዐይኖቹን አፍጥጦ በንግግሩ መሃል ጥርሶቹን እያንቀጫቀጨ ወደ ሐዘንተኞቹ ተመለከተ። ዐይኖቹ የሚፈልጉት እርግቤን ነበር። ከእናቷ ጎን ተቀምጣ ስታለቅስ አያት። ልክ እሷን ሲመለከት በዐይኖቹ ሙሉ እምባ ግጥም አለ። አሁንም ጥርሱን በማንቀጫቀጭ እምባውን ለመቆጣጠር እየሞከረ ሄዶ እርግቤ አንገት ላይ ተጠመጠመባት። እርግቤ አባትሽ እኮ ሞተ። ለእኔም አባቴ፣ ወንድሜ፣ አስተማሬ፣ ረዳቴ ሞተ። ታዲያ ጋሽ ዘካርያስን የገደለች ለጋሽ ዘካርያስ ያልሆነች ይቺ ጨካኝ ዓለም ለእኛ ትሆናለች ብለሽ ትገምቻለሽ? ንገርኝ እስቲ እርግቤ። በሁለቱ እጁ ትከሻዋን እንደያዘ ከአንገቱ ቀና ብሎ እሷንም ቀና አድርጎ በቅርበት ተመለከታት። ከፀጉሩ መንጨብረር ጋር የዓይኖቹ ማፍጠትና የጥርሶቹ መንቀጫቀጭ ሲጨመርበት ያስፈራል። እርግቤ ግን ይህ ወጣት ከአባቷ ጋር የነበረውን ቅርበት ስለምታውቅ በሁለመናው የሚንጸባረቀው የሐዘኑን ደረጃ የሚያሳይ መሆኑን ወዲያው ተረዳችለት። እሱ ደግሞ በእሷ ውስጥ የሚመለከተው አባቷን ነበር። ጋሽ ዘካርያስ፣ አባትሽ ለምን እንደሞተ ታውቂያለሽ? አላት እምባውን ገቶ ዐይኖቹን እንዳፈጠጠ። ለምንድን ነው ክፍልዬ? እስቲ አንተ ንገረኝ እባክህ። ትክክለኛ መልስ የምታገኝ መስሏት እሷም እምባዋን ተቆጣጥራ ጆሮዋን አቆመች። ጋሽ ዘካርያስ እኮ የሞተው ቀልዶ መኖር ባለመቻሉ ነው። ቀልዶ መኖር፣ እኛ ቀልደን እንኖራለን። በሳሎኑ ውስጥ የተቀመጡት ሰዎች ከሐዘኑ በተጨማሪ የክፍሌ ሁኔታ አሳዝኗቸው ከንፈራቸውን ሲመጡ የክፍሌ እናት ተጠግተውት ክንዱን ይዘው ለመውሰድ የባብሉት ጀመር። ማማ፣ የተናገርኩት ውሸት ነው? ይህቺ ለጋሽ ዘካርያስ ያልሆነች ዓለም? እውነት ነው የኔ ጌታ፣ እባክህ ተው በቃ። እናቱ ክፍሌን በስሙ ጠርተውት አያውቁም። ጥልቅ ፍቅራቸውን የሚገልጹት የኔ ጌታ ብለው በመጥራት ነው። ቁልምጫና ማባበልን አጣምሮ የያዘው ይህ አጠራራቸው ከአፋቸው ሲወጣ የእናትነትን ጭንቀት ያሳያል። የሐቅ ሰው፣ የመርህ ሰው ጋሽ ዘካርያስ መሥዋዕት መሥዋዕት። ልክ ነህ የኔ ጌታ፣ እባክህ ይብቃ።
እንደምንም ደጋግፈው ይዘውት ወጡ። ዘካርያስ ከሞተ ጀምሮ ነው እኮ እንዲህ ሆነው፣ አለች ወሰን የለሽ ወደ እርግቤ በአርምሞ እየተመለከተች። ሐዘኑ ስለከበደው አእምሮውን ትንሽ ነካ አደረገው መሰለኝ። ይህንን በምትናገርበት ጊዜ ዘካርያስ የሞተ ዕለት የነበረው ጠቅላላ ሁኔታ ዐይኗ ላይ ብዥ ብዥ ማለቱ አልቀረም። ወሰን የለሽ ራሷ የባሏን የዘካርያስን ሞት የሰማችው ሌሊቱን አድራ በማግስቱ ነበር። ዘካርያስ ያለ ወትሮው ስልክ ሳይደውል ወይም ጉዳዩን ነግሯት ሳይወጣ ከቤቱ ውጭ አደረ። እሱ በመስሪያ ቤቱ መኪና ስለሚመላለስ ሬኖ 4 መኪናውን በአብዛኛው የምትይዘው ባለቤቱ ወሰን የለሽ ናች። በዚህም ዕለት እሷ ከሥራ እንደወጣች መኪናውን ይዛ በቀጥታ ወደ ቤቷ ሄዳለች። ማታ ብትጠብቀው ሽታው ጠፋ። ከሌሊቱ 6 ሰዓት ሲያልፍ ተኛች። መኝታ አይበለው የቅዠት የሰቀቀንና የስቃይ ሌሊት ነበር ያሳለፈችው። ጠዋት መስሪያ ቤቷ እንደገባች ወደ ዘካርያስ ቢሮ ደወለች። የለም። እንደገና ቆየት ብላ ደወለች። አሁንም አልገባም። ትላንት በስንት ሰዓት ከቢሮ እንደወጣ እንኳን የሚያውቅ ሰው አልነበረም። ከዚህ በኋላ የቅርቧ ከሆኑ ሰዎች ጋር ሆና በየጣቢያው ማመልከት ጀመረች። ከጠዋቱ 5:30 ላይ የዘካርያስ ሬሳ በጉለሌ ጫካ ውስጥ ተሰቅሎ መገኘቱ ተነገራት። አስፈላጊው የሬሳ ምርመራ ከተደረገ በኋላ እንድትቀብረው ተሰጣት። ክፍሌ መዝገቡ ራሱን የሳተው በዚህ ጊዜ ነበር። ወሰን የለሽ እየተነሳች ትፈርጣለች። እምባዋ ጉንጮቿን አልፈው ደረቷ ላይ ይፈሳሉ። ክፍሌ ግን እምባ የሚባል ነገር አይወርደውም፣ ድምፁም አይሰማም። እንዲያው ብቻ ግትር ግግር ብሎ የሚደረገውን ያያል። ዓይኖቹ አፍጥጠው ይመለከታሉ እንጂ አያስተውሉም። ምክንያቱም በሰማው ነገር ደንዝዟል። የሚወዱትን፣ የሚያምኑትን፣ የሚያመልኩትን አንድ ሰው ሞት ማመን ያስቸግራል። ክፍሌ እንደዚያ ነው የሆነው። የሚያየውን ሁሉ ማመን አቅቶት ነበር የፈዘዘውና እንባው የደረቀው። ትንሽ ቆይቶ ደግሞ መለፍለፍ ጀመረ። ጋሽ ዘካርያስ እንዴት ይሞታል? እንዴት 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 እያለ ጮኸ። አሁንም እንባ አይወርደውም። ስሜቱ ከእንባ በላይ ሆኗል። የሚያለቅሱትን ትቶ ወደማያለቅሱት እየሄደ ጋሽ ዘካርያስ መሞት ያለበት ሰው ነው እንዴ እያለ ሲጮህ፣ ሁሉም በሐዘኔታ ጭንቅላታቸውን ነቀነቁ። ክፍሌ ወደ እብደት ማምራቱን እያሰቡ ሴቶቹ ተሰብስበው ደረታቸውን እየደለቁ ወደሚያለቅሱበት ሄዶ አስለቃሿን አላስለቅስ አላት። እሷ ሙሾ ስትደረድር እሱ ጣልቃ ገብቶ የምን እየየ ነው እሱ? ጋሽ ዘካርያስ እኮ አልሞተም አልሞተም። ጋሽ ዘካርያስ ቢሞት ደግሞ አስለቃሽ አያስፈልገውም። አስለቃሽ የሚያስፈልገው ለክፉዎች ሞት ነው። እስቲ ያለ አስለቃሽ አልቅሱ እያለ ሲጮህ እናትየው ደንግጠው ገብተው ምን ነው የኔ ጌታ፣ ምን ነው የኔ ጌታ እያሉ ክንዱን ይዘው ወደ ዳር ወጡና አስቀመጡት። የተሰበሰበው ሰው ሁሉ በቃው ለየለት እኮ አይ ሰው መሆን እንዴት አይነት ትሁት ልጅ ነበር! አንገቱን አስደፍቶ ያኖረው ለካስ ከውስጡ የሚፈታተነው ሰይጣን ኖሯል እያሉ አጉረመረሙ። የቀብር ሥነ ሥርዓቱ ተፈጽሞ የዘካርያስ የሕይወት ታሪክ ሲነበብ ደግሞ
እንደገና ይጮ ጀመር። የተነበበው ነገር የተወለደበትን፣ ያደገበትን፣ የተማረበትን፣ የሰራባቸውን ቦታዎች ብቻ ስለነበር ክፍሌን አስቆጣው። በቃ ይሄ ብቻ ነው የጋሽ ዘካርያስ የሕይወት ታሪክ? ፍልስፍናውስ? እምነቱስ? ታላቅ ሰውነቱስ? ሐቀኝነቱስ? አይነገርለትም? እያለ ጮኸ። በሚያሳየው እንቅስቃሴና ድርጊት ሁሉ ራሱን ስቶ ነበር። ከቀብሩ መልስ ለቅሶውና ጫጫታው ሁሉ ተረጋግቶ የተሰበሰበው ሰው እህል ሲቀምስ ክፍሌ ብቻውን ማልቀስ ጀመረ። ይህን ጊዜ ከጩኸቱ ጋር እምባ እየወጣው ነበር። ዘካርያስ ከወሰን የለሽ አጠገብ የለም፣ ከተሰበሰበው ሕዝብ መሃል የለም። በእርግጥ ያ የሚወደው የሚያከብረውና የሚያምነው ዘካርያስ ለአንዴም ለሁሌም ከጎኑ መጥፋቱ ታወቀው። ጠልቆ ሐዘኑ ተሰማው። እናም ዓለምን እየረገመ ስቅስቅ ብሎ አለቀሰ። የዘካርያስን ሐዘን የጨረሰው ሰው ሁሉ በተራው ለእሱ እስኪያዝንለት ድረስ። ያን ዕለት የጀመረው እብደት ነው እስካሁን ድረስ አብሮት የቆየው። ክፍሌ በእናቱ ተጎትቶ ከለቅሶ ቤት ከወጣ በኋላ እርግቤ በሁኔታው ተመስጣ ለአፍታ ያህል በሐዘኗ መሃል አእምሯ ውስጥ ቦታ ሰጠችው። ዘካርያስ ከሞተ ጀምሮ ነው እኮ እንዲህ ሆነው የሚለው አረፍተ ነገር አእምሯ ውስጥ ተቀርጾ ቀረ። ክፍሌ ከአሮጊት እናቱ ጋር የሚኖርባት ቤት ተወልዶ ያደገባት ስትሆን፣ የዘካርያስ ቤተሰብ ግን ወደዚህ መንደር የመጣው አሁን የሚኖሩበት ቤት በኪራይ ከተገኘ በኋላ ነው። ይህ እንግዲህ 15 ዓመት ያህል ይሆነዋል። በዚህ የጉርብትና ጊዜ ውስጥ ክፍሌ በዘካርያስ አስተሳሰብና እምነት ስለተመሰጠ ቅርበቱ ከፍ አለ። እያደገ በሄደ ቁጥርም የዘካርያስ ደቀ መዛሙርትነቱን ተያያዘው። ብዙ ጊዜ ከዘካርያስ ቤት ስለማይጠፋ ከርግቤም ጋር ተቀራርበው ለማደግ በቁ። በእርግጥ ክፍሌ ለእርግቤ በስምንት ዓመት ያህል የሚበልጣት ታላቋ ነው። በዕድሜ በስላ ከእሱና ከአባቷ ጎን ቁጭ ብላ መወያየት ከመቻሏ በፊት እንደ ታላቅ ወንድም ሆኖ ሲንከባከባትና ሲያጫውታት ቆይቷል። በትምህርቷ ትጉህ እንድትሆን የበኩሉን አስተዋጽኦ አድርጓል። በትርፍ ጊዜ ቤቱ ውስጥ በማስተማር የከበዳትን የትምህርት አይነት በማስረዳት ዕድሜዋን የሚመጥኑ የጨዋታ ቦታዎች ይዟት በመዞር በልጅነት አእምሯ ውስጥ ትዝታውን መርጓል። ዘካርያስና ክፍሌ በረፍት ቀን ለሽርሽር ወጣ ሲሉ እርግቤንም ያስከትሏታል። እነሱ በተገናኙ ቁጥር ስለ ሕይወትና ስለ ማኅበራዊ ኑሮ አንስተው የሚነጋገሩበት ርዕስ አያጡም፣ ይከራከራሉ። እርግቤ ደግሞ እስር እስራቸው እየሄደች ትሰማለች። ልጅ ሆና ብዙ ጊዜ የሚያወሩት ስለማይገባት አትከታተላቸውም ነበር። እያደገች ስትሄድ ግን እሷም በአንዳንድ ርዕሶች ላይ ተሳታፊ ሆነች። አብዛኛውን ጊዜ የሚወያዩት በራስ መተማመን፣ በንጹሕ ሕሊና መገዛትን፣ የሚያወላውል እምነት መያዝንና የመሳሰሉትን እንደነበር ታስታውሳለች። እርግቤ በተለይ ሁለተኛ ደረጃ ትምህርት ቤት በደረሰች ጊዜ በተለያዩ የስፖርት አይነቶች በመሳተፍ ኮከብ አትሌት እስከ መሆን ደርሳ ነበር። በዚህ ጊዜ ሁሉ አባቷና ክፍሌ በምትጫወትባቸው ቦታዎች በመገኘት በማበረታታት ከጎኗ ይቆሙ ነበር። አባቷ ወደ ውጭ ሀገር ሲሄድ ወይም ሥራ ሲበዛበት እርግቤን የማዝናናቱና የመቆጣጠሩ ኃላፊነት በክፍሌ ላይ ብቻ ይወድቃል።
እናቷ ወሰኔለሽ የቤት ውስጥ እንክብካቤ ከማድረግ ባሻገር በአካባቢያዊ አስተዳደግ ሕይወቷ ብዙም አስተዋጽኦ አላደረገችም ማለት ይቻላል። በአሁኑ ሰዓት እርግቤ አባቷን አጥታለች። ክፍሌ ደግሞ ወደ እብደት የሚያመራ ከሆነ ሐዘኗ ድርብ ነው። ይህን ስታስብ ከወዲሁ ብቸኝነት መላ ሰውነቷን ወረራት። ሐዘኑ ስለከበደው አእምሮን ነካ አደረገው መሰለኝ። የእናቷ ንግግር እንደገና አእምሯ ውስጥ አቃጨለ። እማም፣ አባቴ ራሱን እስከ መግደል ያደረሰው ነገር ምን እንደሆነ ምንም ፍንጭ አላገኘሽም? ምን? ከየት አገኛለሁ እርግቤ? ማለቴ በሕይወቱ እያለ ክፉኛ ያበሳጨው የነበረ ነገር አጫውቶሽ ከሆነ? ምንም አልነገረኝም። እንደ ማንኛውም ሰው በዕለት ተዕለት ኑሮ የሚያጋጥሙ ጥቃቅን ነገሮች ካልሆኑ በስተቀር ለሞት የሚያበቃ የከረረ ነገርስ አንስቶብኝም አያውቅ። ያው ቤት ውስጥ ኑሯችን ሰላም ነበር። ምናልባት መስሪያ ቤቱ ውስጥ የሚያበሳጭ ነገር አጋጥሞት ይሆናል። ይህንንም ቢሆን ቀድሞ ምንም ፍንጭ አልሰጠኝም። አባዬ እኮ እንዲህ በቀላሉ የሚረታ ሰው አልነበረም። መቼ አጣሁት እርግብዬ? እንዲያው ምን አይነቱ ሰይጣን እንዳሳሳተው። አብዛኛው አስተዛዛኝ ከሄደ በኋላ አመሻሽ ላይ እናትና ልጅ ሳሎኑ ውስጥ በተዘጋጀላቸው የሐዘንተኛ ፍራሽ ላይ ተቀምጠው የዘካርያስን ሞት መንስኤ ለመወያየት ሞከሩ። ነገር ግን ይህ ነው የሚሉት ምክንያት አላገኙለትም። ወሰን የለሽና እርግቤ 4 ዓመት ቆይተው የተገናኙ እናትና ልጅ እንደመሆናቸው መጠን ብዙ በፍቅር የሚጨዋወቱት የሚጠያየቁትና የሚመላለሱት ነገር ነበራቸው። ነገር ግን ሐዘኑ ስለዋጣቸው በናፍቆት ዓይን ላይን ተፋጠው እየተያዩና እየተላቀሱ ስለ ዘካርያስ ብቻ ለማውራት ተገደዱ። በሳሎኑ ውስጥ ተሰቅለው የኖሩ ፎቶግራፎች ሁሉ ወርደው በትልቁ የታጠበው የዘካርያስ ፎቶ ለሁሉም እንዲታይ ሆኖ መሃል ግድግዳ ላይ ተሰቅሏል። ተመልካቹን አሳዝኖ እንዲያስለቅስ፣ ከሐዘንተኛው ዓይን እንዳይርቅና ከየሰው ልብ ውስጥ እንዳይጠፋ ጺሙን አጎፍሮና ግንባሩን አኮማትሮ የተነሳው ምስሉ ግርማ ሞገስ ተጎናጽፎ ታላቅነቱን ያስነብባል። ዓይኖቹ ትናንሽ ሆነው በሰፊው ፊቱ ላይ የተጣሉ ነጠብጣቦች ይመስላሉ። አፍንጫው ሰልከክ ባይልም ተደፍጥጦ የተቀበረ አይነት አይደለም። ከንፈሩን ከድኖ ስለተነሳ ጥርሶቹ አይታዩም። በቁሙም ቢሆን ጥርሶቹን ገልጦ የማሳየቱን ነገር እምብዛም አይችልበትም ነበር። እንደው የሚወደኝና የምወደው አባቴ ሕይወቱን የጠላበትን ምክንያት በደብዳቤ እንኳን ሳይገልጽልኝ ማለፉ ሲያሳዝነኝ ይኖራል፣ አለች እርግቤ፣ አንዴ ወደ ፎቶግራፉ አንዴ ወደ እናቷ እየተመለከተች። የሞት ውሳኔው ድንገተኛ መሰለኝ፣ ለዚህ ሁሉ አላደረሰውም። ይህን የምልሽ በሕይወት የሚቆይ መስሎት ለእኔም የገባልኝ ቃል ስለነበረ ነው፣ አለች እናቷ። እንዴት ያለቃል? በቅርቡ 20ኛ ዓመት የጋብቻ በዓላችን እንደምናከብር ቃል ገብቶልኝ ነበር። መቼም ለመሞት የወሰነ ሰው ይህን አይናገርም። አንቺም ፍቃድ አግኝተሽ መምጣት የምትችይ ከሆነ በበዓሉ ላይ እንድትገኝ በደብዳቤ ሊጽፍልሽ አስቦ ነበረ። ጋብቻቸው ከእርግቤ መወለድ በኋላ መሆኑ ነው። የጋብቻው ምክንያት እርግቤ ነበረች እንጂ። ወሰን የለሽ ዓይኖቿን ቡዝዝ አድርጋ እርግቤን በትካዜ እየተመለከተች ብዙ ዓመታትን ወደ ኋላ ሄደች። ዘካርያስና ወሰን የለሽ የተዋወቁት ገና የ2ኛ ደረጃ ትምህርት ቤት ተማሪዎች በነበሩበት ጊዜ ነበር።
ያን ጊዜ ዘካርያስ በጓደኞቹ የሚጠራው ዜክ በሚል ቁልምጫ ነበር። ከብዙ ሰው ጋር ተቀራርቦ መጫወት ባይችልም ለጥቂት ጓደኞቹ ተወዳጅ የሆነ ጸባይና ቀና አስተሳሰብ ነበረው። የፈገግታው ቁጥብነት ከዚህ ዓለም በሞት እስከ ተለየበት ድረስ አብሮት ቆይቷል። በትምህርቱ ጎበዝ ስለነበር ብዙ አስተማሪዎች ተስፋ ጥለውበታል። በቡድን ማጥናት በሚያስፈልግበት ጊዜ ብዙዎቹ ወደ ዜክ ጠጋ ማለታቸው የተለመደ ነገር ነበር። በተለይ ልጃገረዶቹ እሱም የገባውን ያህል ከማስረዳት ያወቀውን ያህል ከማሳወቅ ወደ ኋላ አይልም። ታዲያ ለልጃገረዶቹም ቢሆን ፈገግ እንኳን ሳይል ግንባሩን ሳይፈታ ነበር የሚያስረዳቸው። በተለይ የሂሳብ ትምህርት ጉብዝናው በብዙ ልጃገረዶች እንዲወደድና እንዲከበብ አድርጎታል። አንዳንዶቹ ትምህርት አልገባ ያላቸው ልጃገረዶች በጉብዝናው እየተደነቁ የሚያስረዳቸውን ነገር ትተው እንዲያው ፍዝዝ ብለው አይን አይኑን ሲያዩት ይውላሉ። አንዳንዶቹ ደግሞ የደከማቸው መስለው ጭንቅላታቸውን ትከሻው ላይ ዘንበል አድርገው ያስደግፉታል። ዜክ ነገሩ ይገባዋል። ትንሽዬ የወንድ ልቡ ከውስጡ ዘራፍ ስትል ይሰማዋል። ነገር ግን በፈገግታ እንኳን ምላሹን አይሰጣቸውም። ወሰን የለሽ ከዘካርያስ ጋር ተዋውቃ አብራው ስታጠና የነበረችበት ክፍል እስካሁን ትዝ ይላታል። 10ኛ ላይ ይባል ነበር። እሷም እንደ ሌሎቹ ልጃገረዶች ቀርባው ስታጠና አንዳንዴም የሚሰጣቸውን የቤት ሥራ እየተቀጣጠሩ አብረው ሲሰሩ ቀስ በቀስ መለማመድ መጣ። ዜክ ወደ ወሰን የለሽ ማድላቱ ባይኑም በድርጊቱም ይታወቅበት ጀመር። ታዲያ እሷንም ቢሆን በውስጡ ይወዳታል እንጂ እንደ ልቡ ፈገግ አይልላትም ነበር። ፈገግ ባለማለቱም ወሰን የለሽ ትናደድበታለች። ነገር ግን እሷም ለእሱ ሲሆን ፈገግታ የላትም። በዚያን ጊዜ ፈገግ ብሎ ፍቅሩን መግለጽ ያለበት ወንዱ ነው የሚል ከፍርሃት የመነጨ የሴት እምነት ነበራት። ሁለቱ ሲነጋገሩ እንኳን ፍቅራቸው እንዳይታወቅባቸው ኮስተር ብለው ግንባራቸውን ሳይፈቱ ነበር። ነገር ግን ውስጥ ውስጡን እየተዋደዱ ለአንድ ቀን እንኳን ሳይተያዩ መዋል እየከበዳቸው በሁለቱም ልብ ውስጥ የሚንፈራገጥ አንዳች እንግዳ ነገር እየተሰማቸው ነበር። ሁለቱን ዓመት በእንደዚህ አይነት ሁኔታ ቆዩ። ፍቅራቸው ግላጭ ወጥቶ ከንፈር ለከንፈር የተነካኩት 12ኛ ክፍል ከደረሱ በኋላ ነበር። በዚህ ጊዜ የሁለቱም የወጣትነት ገላ እያበበ ስሜታቸው እየተነሳሳ መጥቷል። የወሰን የለሽ ውብ ገጽታና ረዥም ጸጉር የብዙዎችን ዓይን የሚስብ ሆነ። ፊቷ ጠይም ሆኖ አንዳች የመሳብ ኃይል ነበረው። ቁመቷ መካከለኛ ነው። ጡቶቿ የጡት መያዣውን ወጥረው የሚያስጎመዡ ፍሬዎችን መስለዋል። በተለይ ዘካርያስ በፍቅር ዓይን ሲመለከታት የውብ ውብ ሆና ታየችው። የእሱም ሰውነት የጉርምስና ጠረኑንና ወዘናውን እያመነጨ አሳምሮታል። የልብ ልብ የሚሰጥ ዕድሜና ፍላጎት ላይ ስለደረሱ እሱ የእሷ እሷም የእሱ መሆናቸውን ለግቢው ተማሪ ሁሉ በድርጊታቸው አሳወቁ። ተቃቅፈው ወይም ክንድ ለክንድ ተያይዘው ሲሄዱ ይታዩ ጀመር። ፍቅሩ ጦፈ። በዚህ ላይ ደግሞ ለ12ኛ ክፍል መልቀቂያ ፈተና መዘጋጀት ፋታ የሚሰጥ ጉዳይ አልነበረም። በትምህርቱም በፍቅሩም ውጥረት ላይ ሆኑ። በየሳምንቱ የእረፍት ቀናት ወደ ቀበና ጫካ እየሄዱ ማጥናትን አዘወተሩ።
የጫካው ጸጥታ ለትምህርቱ ጥናት ብቻ ሳይሆን የፍቅራቸውንም ግለት ለመጨመር ምቹ ነበር። አንድ ቅዳሜ ቀን እዚያው ጫካ ውስጥ ዘካርያስ የሂሳብ ፎርሙላ ሲያስረዳት ቆይቶ ቀና ሲል የወሰን የለሽ አይኖች እምባ ቀረው ተመለከተ። እሱ የሚያስረዳትን ፈጽሞ አትከታተለውም ነበር። ምን ነው? አልገባሽም እንዴ? አላት የሚናገረው ጠፍቶት። አሁንም እምባ በቋጠሩ አይኖቿ ትክብላ አይን አይኑን ከማየት ሌላ ምንም መልስ አልሰጠችውም። ወሰኔ ብሎ እሱም መናገር የፈለገውን ሳይጨርስ በአይኖቹ ሙሉ እምባ ግጥም አሉ። ቃላት ካፋቸው ሳያወጡ ፍቅረኞች ሊግባቡ በሚችሉባቸው የአይን ቋንቋ ሁለቱም ተግባቡ። በአጭር ቅጽበት ውስጥ አይኖቻቸው ብዙ ተነጋገሩ። የከረመ ፍቅር ግላጭ ሊወጣ ፈጠጠ። የታፈነ ስሜትን ለመግለጽ ከእምባ ሌላ ጠለቅ ብሎ የሚያስረዳ ቋንቋ አልተገኘም። ስልት በሌለው ሁኔታ ሰውነታቸውን ሲያስጠጋጉ እርሳስና ደብተሩ እየተንሸራተተ መሬት ላይ ወደቀ። ልብ አላሉትም። ልብ ቢሉትም እንኳ የገቡበትን ተመስጦ አቋርጠው ሊያነሱት አይችሉም። ዘካርያስ እንደምንም ብሎ የወሰን የለሽን አንገት አቀፈና ወደ ደረቱ አስጠጋት። ፊቷን ደረቱ ላይ ለጥፋ በጣሙን ስትተነፍስ የዘካርያስ ልብ ትርታውን እየጨመረ ሄደ። እናም ጸጉሮቿን በእጆቹ እየደባበሰ የእሷም የልብ ትርታ እንዲጨምር አደረገ። ዜክ ወየ እወድሃለሁ፣ እኔም እወድሻለሁ። የኔን ያህል አትወደኝም። እወድሻለሁ ወሰኔ። ይህንኑ ለማረጋገጥ ከአንገቷ ቀና አድርጎ ሳማት። አንዳቸው በአንዳቸው ከንፈር ላይ እየቀለጡ በእጆቻቸው መደባበስ ጀመሩ። የዘካርያስ እጅ የወሰን የለሽን አጭር ቀሚስ ሽቅብ ሲሰበስብ ምንም አይነት ተቃውሞ አልደረሰበትም። የተኙበት የጫካ ሳር ሰውነታቸውን መኮስኮሱ ፈጽሞ አልተሰማቸውም። ሁለቱም ለድርጊቱ እንግዳ በመሆናቸው ሰውነታቸውን አገጣጥመው የመጨረሻውን ደረጃ ደስታ ማግኘት ለጥቂት ጊዜ ያህል አስቸገራቸው። አንዳቸው በአንዳቸው የትንፋሽ ወላፈን ሲገራረፉ ቆዩ። የሁለቱ የትንፋሽ ወላፈን የአካባቢያቸውን ደን አቀጣጥሎት እነሱም እዚያው ተቃጥለው ቢቀሩ እንኳን ደንታ አልነበራቸውም። የሁለቱም ትንፋሽ የመጨረሻውን የደስታ ደረጃ ለማግኘት ቃተተች። በስተ መጨረሻ ተፈጥሮ በተአምሯ አካላቸውን አቆራኝታ የሚፈልጉትን ደስታ ሰጠቻቸው። ወሰን የለሽ ስለ ክብረ ንጽህና መገሰስ በአካባቢዋ ሲወራ የሰማችውን ያህል በዚህ ዕለት አልተሰማትም። በእርግጥ መጠነኛ ስቃይ መሰማቱና የደም ጠብታ ጭኗ ላይ ማየቱ አልቀረም። ይሁን እንጂ አካባቢዋ አእምሯ ውስጥ እንደ ቀረጸው እግር እስከ መፍረክረክ የሚያደርስ ችግር አልገጠማትም። አንዱ ከሌላው በአፈጣጠር ደረጃ የሚለይባቸው ውስጣዊ ነገሮች እንደሚኖሩ ገመተች። ዘካርያስ ባደረገው ነገር ተደናግጦ በይቅርታ አስተያየት አይን አይኗን ተመለከታት። የእሷ ገጽ ግን ምንም ይቅርታ የሚያስጠይቅ ነገር እንዳልተፈጸመ ይናገራል። ከጥቂት ደቂቃዎች በኋላ በላዩ ላይ ሰፍሮባት የነበረውን ስቃይ በመገላገሏ ፊቷ ደስታን ይረጫል። ሁለታችንም አለቀስን፣ እንባችንን ለማድረቅ ደግሞ ደስታን ፈጠርን። ምን የሚያሳዝን ነገር አለ? አለች በልቧ። ኡፍ፣ ምን አይነቱ ሰይጣናዊ አጋጣሚ ነው! ይህን ያህል ዓመት ታግሰን ቆይተን
አለ ዘካርያስ በጸጸት አነጋገር። ጸጸት አይግባ ዜክ፣ መደረግ የነበረበት ነው የተደረገው። ስለ መወደህ ነው ድንግልናዬን የሰጠው። ይህ በሕይወቴ አንድ ጊዜ ብቻ ተፈጽሞ የዕድሜ ልክ ትዝታ የሚጥል ሁኔታ ከአንተ ሌላ ማንም እንዲፈጽምብኝ አልፈልግም። ተገድጄ ከምደፈር ወድጄ ከመወደው ሰው ጋር ማድረጉን መርጫለሁ። በሴትነቴ በሕይወቴ ሙሉ ተሸክሜ የምኖረውን ይህችን የትዝታ ቅጽበት ከአንተ ጋር በማሳለፌ ደስታ ይሰማኛል። ሴቶች ምንጊዜም ከክብረ ንጽህናችን መገሰስ ጋር የተሳሰረ ትዝታ እንደሚኖረን ማወቅ ይኖርብሃል፣ አለችው ተኮሳትራ። የምትይው ይገባኛል፣ ነገር ግን ወደፊት ራሳችንን ከቻልን በኋላ ልናደርገው እንችል ነበር። እስከዚህ አብረን ካልቆየንስ? አንተ ከምትለው ወደፊት በፊት ድርጊቱ በድፍረት ቢፈጸምብኝስ? ዘካርያስ ግራ ገባው። ከሱ ይበልጥ ሊቆረቁራትና ሊጸጽታት በሚገባ ጉዳይ ላይ ምንም አይነት ትካዜ ያለማሳየቱ አገረመው። ዝም ብሎ አይኖቿን እያየ ሲያጠናት ከቆየ በኋላ ታዲያ አውቀሽ የፈጸምሽው ነገር ነዋ አላት። አዎ ዜክ፣ አውቄ የፈጸምኩት ጉዳይ ነው። አሃ አለ ዘካርያስ፣ አዘኑ ወደ ንዴት እያደላ መናገር ያሰበውን ግን አልተናገረውም። በሐሳቡ ወሰን የለሽ አንድም ልትለየኝ ፈልጋለች ወይም እኔን ይከዳኛል ብላ ፈርታለች የሚል ግምትን ወሰደ። ከአነጋገሯ መረዳት የሚችለው ይህንኑ ነበር። ቀስ በቀስ ስሜቱ እየተቀየመ ሲሄድ ወሰን የለሽ ከፊቱ ላይ አነበበች። ለምን ምክንያቴን አትጠይቀኝም? አለችው በሚያባብል ድምጸት። እሺ ምክንያትሽ ምንድን ነው? ወላጆቼ ለሌላ ወንድ አጭተውኛል እና እነሱ ያሰቡትን ከመፈጸማቸው በፊት መቅደም ነበረብኝ። ዘካርያስ ራሱን በዱላ የተመታ ያህል ደነገጠ። ስሜቱ ከውስጥ እየተቆጣ የጉርምስና ጡንቻዎቹን ወጣጠራቸው። ግንባሩ ላይ የተጋደመው ደም ስር እያበጠ ሲሄድ ወሰን የለሽ ተመለከተች። ነጠብጣብ የሚመስሉት ትናንሽ ዓይኖቹ በንዴት ወደ ጉድጓዳቸው ውስጥ ገብተው የጠፉ መሰሉ። ፍቅረኛውን የሚቀማው ወንድ ማን ነው እሱ? እንዲህ ከሆነ ወሰን የለሽ የወሰደችው እርምጃ ትክክል ነው ማለት ነው፣ አለ በልቡ። በሌላ በኩል ደግሞ ወሰን የለሽ ብታረግዝስ ምን ይውጠናል የሚለው ሐሳብ አእምሮውን ወጥሮ ያዘው። ትምህርታቸውን ጨርሰው ሥራ ላይ እስኪውሉ ድረስ ምንም መመኪያ የላቸውም። ዘካርያስ የተገኘው ከድሃ ቤተሰብ ነው። ወላጆቹ የእሱን እርዳታ በሚጠብቁበት ሰዓት ዲቃላ ወልዶ መወርወሩ ለሕሊናው የሚከብድ ጉዳይ ሆነበት። የወሰን የለሽ ወላጆች ለሌላ ወንድ ሊድሯት ካሰቡ ደግሞ ዲቃላዋን አይቀበሏትም የሚል ስጋት አደረበት። አእምሮ ትንሽ ከተረጋጋለት በኋላ ከሁለት አንዳችን እንኳ ሥራ ላይ ሳንውል ሆነ እንጂ አለና አቋረጠ። ወሰን የለሽ ይህንን ጊዜ ሁሉ ፊቷ ላይ ፈጽሞ የጸጸት ምልክት አልታየም። ይህን ሁሉ ነገር በቅድሚያ አስቤበታለሁ። እኔ ከአንተ የምፈልገው ፍቅርህንና ታማኝነትህን ብቻ ነው። ለሚፈጠረው ችግር ሁሉ ታላቅ ወንድሜ ከጎኔ እንደሚቆም ቃል ገብቶልኛል። በቂ ደሞዝ አለው። የወላጆቼን ጭፍን ድርጊት በመቃወም በማንኛውም መስክ ሊረዳኝ ዝግጁ ነው አለችው። ዘካርያስ አሁን ተጽናና። የወሰን የለሽ ተግባር ለእሱ ያላትን ጥልቅ የፍቅር ስሜት የሚያሳይ ሆኖ በማግኘቱ የመንፈስ ኩራት ተሰማው። ከዚያች ደቂቃ ጀምሮ የፍቅር ደረጃውን በጣሙን እያደገ ሄደ። የወሰን የለሽን ታላቅ ወንድም ቀርቦ ባይገናኘውም በርቀት ያውቀዋል። ተባባሪያቸው ሆኖ በማግኘቱ በልቡ ውስጥ ከፍተኛ ግምት ሰጠው። ከዚያ በኋላ ለብዙ ጊዜ የልብ ወዳጆች ሆነው ለመቆየት በቅተዋል። የተፈራው አልቀረም። ወሰን የለሽ የወር አበባዋ ሲቀር ማርገዟ ታወቃት።
የወላጆቿን ምኞት የሚያፈርስ የአመፅ ጽንስ ተጸነሰ። የምትፈልገውን ለማግኘት የወሰደችው ብልህና ቆራጥ እርምጃ ብዙ ሰዎችን ያስደነቀ ቢሆንም በትምህርቷ ረገድ ጉዳት አስከተለባት። ማርገዟ ታውቆ ከወላጆቿ ጋር መጋጨቷና እርግዝናዋ በጤናዋ ላይ ያስከተለው መጠነኛ ችግር ተደራርበው ትምህርቷን በደንብ እንድትከታተል አላስቻላትም። ከወላጆቿ ስለተጣላች ታላቅ ወንድሟ ገላጋይ መስሎ ወስዶ ከሱ ጋር ትኖር ጀመር። ያም ቢሆን ግን ትምህርቷን በንጹሕ አእምሮ መቀበልና ማጥናት ባለመቻሏ የአስራ ሁለተኛ ክፍል መልቀቂያ ፈተናዋን ወደቀች። ከታች ክፍሎች ጥሩ መሠረትና ጥሩ ውጤት ይዛ መጥታ ስለነበር ድንገት በተፈጠረው ችግር ሳቢያ መውደቋ ከማንም ይበልጥ ዘካርያስን አሳዘነው። እሷ ግን ከተጠመደባት የዕድሜ ልክ ወጥመድ መውጣት በመቻሏ ብቻ ተደስታ፣ እኔ እናንተ በፍቅርና በሰላም መቆየት ከቻለ ትምህርቱ ይደረስበታል በማለት አጽናናችው። ዘካርያስ ዩኒቨርሲቲ ገብቶ የመጀመሪያ ዓመት ትምህርቱን በመከታተል ላይ ሳለ ወሰን የለሽ የምትወልድበት ቀን እየቀረበ መጣ። አንድ ቀን ከዩኒቨርሲቲው ተጠርቶ ወንድሟ ቤት ሲሄድ ወሰን የለሽ በማማጥ ላይ ነበረች። ከጠነከረ ምጥ በኋላ በሰላም ተገላገለች። የተወለደችው ሕፃን ሴት ነበረች። ስሟንም እርግቤ አሏት፣ እርግቤ ዘካርያስ። በእርግጥም የተወለደችው ሕፃን ለማደግ የሚያስፈልጋትን ነገሮች አልተጓደሉባትም። የወሰን የለሽ ታላቅ ወንድም በቃሉ መሠረት ተገቢውን እንክብካቤ አደረገላት። ዘካርያስም በጎበዝ ተማሪነቱ ከዩኒቨርሲቲ የሚከፈለው ትንሽ የኪስ ገንዘብ ስለነበረው መጠነኛ መደጎሚያ ሆናቸው። ወሰን የለሽ ታርሳ ከቤት ከወጣች በኋላ በሽማግሌዎች አማካኝነት ከወላጆቿ ጋር እንድትታረቅ ተደረገ። ሆኖም የቀድሞ ምኞታቸው እንዳይደግሙት በመፍራት ኑሮዋን እዚያው ታላቅ ወንድሟ ቤት አደረገች። ከአንድ ዓመት እረፍት በኋላ በንግድ ሥራ ትምህርት ቤት የምሽት ፕሮግራም የጸሐፊነት ኮርስ ተመዝግባ መከታተል ጀመረች። ዘካርያስ ከሁለተኛ ዓመት ተማሪነቱ ጀምሮ የዩኒቨርሲቲው የትግል ንቅናቄ አባል ሆነ። የትምህርት ምርጫውም ወደ ፖለቲካል ሳይንስ አዘነበለ። በርካታ የእኩልነት እምነት የሚሰብኩ መጻሕፍቶችን እያነበበ በቲዎሪው ተዋጠ። በዩኒቨርሲቲ ውስጥ ለተነሱ ዳቦ ለተራበ፣ መሬት ላራሹና ለመሳሰሉት መፈክሮች ግንባር ቀደም ታጋይ የሆነ ሄደ። የተናጋሪነት ኦራተር ችሎታውም በአጭር ጊዜ ውስጥ አዳበረ። ሰዎች በተሰበሰቡበት ወጥቶ የመናገር ፍርሃት ነበረበት ድሮ። አሁን ግን እምነቱ ከውስጥ እየገፈተረው ደፋርና ኃይለኛ ተናጋሪ ሰው ሆነ። በግቢው ውስጥ ከስሙ ጋር ተያይዞ ሪቮ የሚል ቅጽል ስም ወጣለት። ዜክ ሪቮ ላለባበሱም ሆነ ለግል ኑሮ እምብዛም ደንታ እያጣ መጣ። በተለይ በንግግር ወቅት የሚያዘወትራትን የለማኝ መሰለች ኮፍያ ነበረችው። ለንግግር ወደ መድረክ ወጥቶ ኮፍያዋን እያውለበለበ ለሕዝቡ ሰላምታ ሲሰጥ ዜክ ሪቮ የሚል ጩኸትና ፉጨት ያስተጋባል። ከዚያ በኋላ እጆቹን እያወራጨ ንግግሩን ያለ ገደብ ማዝነብ ነው። አድማጩም አፉን ከፍቶ ይሰማዋል። ከአንድ ሁለት ጊዜ ይህንኑ ንግግሩን እንድታደምጥ የእምነቱ ተካፋይ እንድትሆን ወሰን የለሽን ጋበዛት። ዜክ በግቢው ውስጥ ያተረፈው ዝና ቢያስደስታትም በመድረክ አነጋገር ችሎታው ብትደነቅም የልጁ እናት እንደመሆኗ መጠን መስጋቱ አልቀረም። ብልህ አእምሯ ከዘካርያስ ፊት የተደቀነውን አደጋ አርቆ ተመለከተ። እናም ዜክ
አንተ አንድ ነገር ብትሆን እርግቤ ያላባት እንደምትቀር አትዘንጋ እያለች ስጋቷን ነገረችው። ይሁን እንጂ ዘካርያስ ሪቮ ከተባለበት መድረክ ወርዶ የእሷንም እናታዊ ምክር ለማድመጥ በሚችልበት ሁኔታ ላይ አልነበረም። ወሰን የለሽ የፈራችውን ያህል በሕይወቱ ላይ የተሰነዘረ አደጋ ባይደርስበትም በአመፀኝነት ወንጀል ዘካርያስ ከዩኒቨርሲቲው እንዲባረር ተደረገ። ከዩኒቨርሲቲው ቢወጣም በቀላሉ ሥራ ይዞ መኖር እንደሚችል አድርጎ ገምቶ ነበር። ነገር ግን እንዳሰበው አልሆነም። በአንድ በኩል ከዩኒቨርሲቲው ተከትሎት የወጣ ሪቮ የሚል የአመፀኝነት ቅጽል ስም አለው። በሌላ በኩል ደግሞ ሥርዓቱ ሥራ የሚቀጥረው በዝምድናና በጉቦ ሆኖ አገኘው። በሁለቱም ምክንያቶች ሥራ አጥቶ ሲንከራተት ቆየ። በዝምድና በጉቦና በተዛባ አሰራር የሚፈጸሙ በደሎችን እሱ ራሱ ከቢሮ ቢሮ ሲንቀዋለል በመመልከቱ ጥልቅ የሆነ ጥላቻ አደረበት። ጉቦ ከጉርሻ ይጀምራል በሚል እምነት ለሕፃናት ማጉረስን የጠላው ከዛ ጊዜ ጀምሮ ነበር። በሱ እምነት ጉርሻ የጥገኝነት ባህሪን አላብሶ የሚያድግ ስንኩል የሚያደርግና በህብረተሰቡ ላይ ችግር የሚፈጥር ነገር ነው። ሕፃናት በእጃቸው ቆርሰው መብላት ከጀመሩ በኋላ ማጉረስ ብሎ ነገር ይህንን ስንኩል ባህሪ ማላበስ መሆኑን መስበክ ጀመረ። ሕፃኑ የሚያጎርሰውን ከወደደና የማያጎርሰውን ከጠላ፣ አጉራሹም የሚያጎርሰው በሕፃኑ ለመወደድ ከሆነ የምንፈራውን ባህሪ ከወዲሁ እያጎናጸፍነው ነው ይላል። እርግቤ ሁለተኛ ዓመት ልደቷን ስታከብር ዘካርያስ ሥራ አጥቶ በመንከራተት ላይ ነበር። ከሰባት ወራት መንከራተት በኋላ አንድ የግል ትምህርት ቤት ውስጥ በመጠነኛ ክፍያ ተቀጥሮ ማስተማር ጀመረ። በዚህ ጊዜ ውስጥ እንደ አቅሙ ትንሽ ቤት ተከራይቶ ወሰን የለሽን ከወንድሟ ቤት አወጣት። እንደ አቅማቸው ጎጆ ወጡ። የሕፃኑ እርግቤ መፈጠር በመካከላቸው የነበረውን ፍቅር አጠነከረው። ሁለቱም በየፊናቸው ለኑሯቸው ይጥሩ ጀመር። ታዲያ ያን ጊዜም በወሰን የለሽና በዘካርያስ መካከል የተለመደው ችግር መፈጠሩ አልቀረም። ወሰን የለሽ የእናትነት ፍቅሯን ለመግለጽ ለሕፃኑ እርግቤ ስታጎርሳት በዚህ ሰዓት እሱ ይመለከትና ጭቅጭቁን ይጀምራል። ምን ነው ወሰኔ? ስንት ቀን ነው የምነግርሽ? አሁን እርግቤ በእጇ መብላት ትችላለች። ለምን ታጎርሻታለች? ወሰን የለሽ ምግቡን ወደ እርግቤ ታስጠጋና እስቲ በእጅሽ ብዬ እኔ ቆንጆ ካለች በኋላ ሕፃኗ በትናንሽ ጣቶቿ ለመቁረስ ስትሞክር ሲዝረከረክባት ወይም ወጥ አጠቅሳለሁ ብላ እጇ እየተጨማለቀ ሲያስቸግራት እያየች ይሁልህ እንግዲህ ይህንን ነው በእጇ መብላት የምትለው ብላ ታፈጥበታለች። ግድ የለሽም እንዲህ ለራሷ ከተውንላት በአጭር ቀናት ውስጥ ትለምደዋለች ይልና ያጽናናታል። ሕፃኑ እርግቤ ጡቶ መጥባት እንዳቆመች አጠገቧ እያስቀመጠ እሱ እንዴት እንጀራ እንደሚቆርስና እንደሚጎርስ እያሳያት እናም ደግሞ እሷም እርሱ እንዳደረገው እንድታደርግ እያስቀናት ከእድሜዋ ቀድማ በአጭር ጊዜ ውስጥ ቆርሳ መጉረስ እንድትችል አደረጋት። አንተ ምን እንዲህ አደከመህ? ጉቦኝነት ከጉርሻ ይመነጫል የምትለው ፈሊጥህ ለእኔ ፈጽሞ አይገባኝም። መጎራረስ እንደሆነ ጥንትም የነበረ ባህላችን ነው ትለዋለች። እኮ ይህንን የመጎራረስ ባህል ለማስቀረት እኮ ነው ሕፃናትን እናስለምዳችሁ የምልሽ ይልና ዘካርያስ ይቀጥላል። ጥገኝነት፣ ጉቦኝነት፣ በራስ መተማመንና የሰው ከሰው መፈለግ ሙሉ በሙሉ የጉርሻ ውጤት ናቸው ብዬ አልደመደምኩም። ነገር ግን ጉርሻ ለእነዚህ ስንኩል ባህሪዎች መጠነኛ አስተዋጽኦ እንዳለው አምናለሁ።
ሕፃናት የመጉረስ ባህሪ አብሯቸው ካደገ እነሱም ሲያድጉ ማጉረስን ይወዱታል። አንዱ በሌላው ላይ የሚኖረው ጥገኝነት እያደገ በራስ መተማመን እየወደቀ ይሄዳል። እኛ ባለማወቅ ወይም በሩህሩህነት የምናደርገው ይህ ሁኔታ ችግሩ ግልጽ ሆኖ ባይታየንም ውስጥ ውስጡን እየቀረጸ የሚሄደው ስነ ልቦናዊ የባህሪ ተጽዕኖ ቀላል አይደለም። እንዲያው ለነገሩ በእጅ ቆርሶ መብላት እስከተቻለ ድረስ መጎራረስን ምን አመጣው? የፍቅር መገለጫ ነዋ። ሳይጎራረሱ ፍቅርን መግለጽ አይቻልም ማለት ነው? አይዜክ ዝም ብለህ ነው እባክህ። እውነቴን እኮ ነው። እኔ አንድ ሰው ራሱ ቆርሶ፣ ራሱ አጥቅሶ፣ ራሱ ጠቅልሎ ሲውጥ ስመለከት ደስታዬን በማሳየት ነው ፍቅሬን የምገልጸው። ወሰን የለሽ ክርክሩ ይሰለቻትና ትተዋለች። እያደረ ግን የዘካርያስ ንግግርና እምነት በእሷም ላይ ተጽዕኖ ማሳደሩ አልቀረም። በዚህ መሃል እርግቤ ጉርሻ የሌለበት የቤተሰብ ፍቅር እንዲኖራት ተደርጎ አደገች። ዘካርያስ ከዩኒቨርሲቲው ቢባረርም የትምህርት ፍቅሩ አልቀነሰም ነበር። ከዩኒቨርሲቲው ትምህርትና ንቅናቄ በመገለሉ ሌላ መንገድ ሲያንሰላስል ቆይቷል። ወሰን የለሽ የጸሐፊነት ትምህርቷን ጨርሳ ሥራ ስትይዝለት፣ እሱ ደግሞ እንግሊዝ አገር ተጻጽፎ የነጻ ትምህርት ዕድል አግኝቶ ሄደ። እንግሊዝ አገር ውስጥ የምጣኔ ሀብት ሳይንስ በማጥናት የማስተርስ ዲግሪውን እስኪያገኝ ድረስ 6 ዓመት ቆየ። ይሁን እንጂ በዚህ መሃል ቤተሰቡን ለማየት 2 ጊዜ መጥቷል። በመሃል በመጣባቸው ጊዜያቶች አዲስ አበባ ውስጥ ከፍተኛ የለውጥ አየር እየተነሳሳ መሆኑን ተመልክቶ ነበር። ትምህርቱን ጨርሶ ጠቅልሎ ወደ ሀገሩ ሲመጣ አብዮት ፈንድቶ የነበረው እንዳልነበር ሆኖ ብዙ ነገሮች ተለዋውጠው ተመለከተ። እሱም በአንድ መስሪያ ቤት ውስጥ በሙያው ተቀጥሮ ማገልገል ጀመረ። ይህ ሲሆን እርግቤ 8ኛ ዓመቷን ጨርሳ ወደ 9ኛዋ እየሄደች ነበር። በትምህርቷም 4ኛ ክፍል ደርሳለች። ቁመቷ እየተመዘዘ ግንባሯና አገጯ አካባቢ የአባቷን መልክ እንደያዘች፣ አፍንጫዋና ዓይኗ አካባቢ ደግሞ የእናቷን መልክ እየወሰደች በመውጣት ላይ ነበረች። በአስተዳደጓ ደስተኛ ብትሆንም ወንድም ወይም እህት በማጣቷ ግን በመጠኑ ሳይከፋት አልቀረም። አልፎ አልፎም ወላጆቿን ከመወትወት አልተቆጠበችም። እማማ፣ እህት ወይም ወንድም የማትወልዱልኝ ለምንድን ነው? ለምሳሌ ብላ የጎረቤቶቻቸው ልጆች ስም ትጠራና እህት ወይም ወንድም እንዳላቸው ትናገራለች። ለዚህ ጥያቄዋ ወሰን የለሽ የምትሰጣት መልስ አልነበራትም። እንዲያው ብቻ በሐዘኔታ ፍዝዝ ቅዝዝ ብላ ትመለከታታለች። ዘካርያስ ይህን ችግር ለመፍታት በቅርቡ የሚያውቃቸውን ሐኪሞች ከማማከር አልተቆጠበም። ሁለቱም በቂ የሕክምና ምርመራ አደረጉ። ነገር ግን መፍትሄ አልተገኘለትም። በመጨረሻ የተደረሰበት መላምት ከሁለቱ የአንዳቸው የዘር ሐረግ ከአንድ በላይ ፍሬ መስጠት እንደማይችል ነበር። ለማንኛውም ዘካርያስና ወሰን የለሽ ችግሩን ካወቁት በኋላ አንድ ልጃቸውን እንደ ጓደኛ አድርገው በማሳደግ በፍቅርና በሰላም ይኖሩ ነበር። ዘካርያስ ከውጪ ከተመለሰ በኋላ በአጭር ጊዜ ውስጥ የመስሪያ ቤቱ የመምሪያ ኃላፊ ሆኖ ተሾመ። ወሰን የለሽም በምትሰራበት ቦታ በማደግ ላይ ነበረች። የኑሯቸው ደረጃ ከፍ እያለ በሄደ ቁጥር ወሰን የለሽን ወደ ኋላ የሚቆጠቁጣት ነገር ተፈጠረ። ጋብቻቸው ያለ ሰርግ መሆኑ፣ ከቤቷ ተሙሽራ ያለ መውጣቷና በሕይወቷ አንድ ጊዜ የምታገኘውን የሙሽርነት ደስታ ያለ መጎናጸፏ ምክንያት እየቆየ ይቆጠቁጣት ይሰማት ጀመር። ግብዣ ተጠርታ ሄዳ ሙሽሮችን ስታይ እምባዋ በዓይኖቿ ግጥም እያለ አስቸገራት። የሰርግ ባህል በተለይ በሴቶች ላይ የሚጥለው
የአእምሮ ጠባሳ ቀላል ያለመሆኑን ዘካርያስ ተገነዘበ። ባለፈ ነገር ላይ መተከዝ ምንም ዋጋ የለውም። እንግዲህ ከተጋባን 10 ዓመታት አልፈውናል። 20ኛው የጋብቻ ዓመታችንን በደንብ ብናከብር ያው የሰርጋችን ያህል ነው። እንዲያውም ከፍሬያችን ከርግቤ ጋር ሆነን ስናከብረው የበለጠ ግምት ይሰጠዋል። ቅልጥ ብሎ ተደግሶ ሰርጉ ባለፈ በስድስተኛው ወር ውስጥ የሚደረጉ ፍቺዎችንም ማሰብ አለብሽ። የኛው እኮ የሚያኮራ ነው እያለ አባበላት። በማጽናኛው ሐሳብ መሰረት 20ኛ ዓመት የጋብቻ በዓላቸውን ወደፊት በደንብ ለማክበር እቅድ ወጣ። እርግቤ ከትምህርት ቤቷ ፈቃድ ወስዳ መጥታ በመካከላቸው እንድትገኝ ለማድረግ ወሰኑ። ዘካርያስ በቤት ውስጥ ኑሮው ደስተኛ ቢሆንም በሚያያቸው ማኅበራዊ ስንክሳሮች በየዕለቱ መረበሹ አልቀረም። በተለይም በመሥሪያ ቤቱ ውስጥ ቁልፍ ቦታ ከያዘ በኋላ ከብዙ ሰዎች ጋር መጋጨት ጀመረ። ግለሰቦች ሕዝብን ለማገልገል በተቀመጡበት ቦታ የግል ፍላጎታቸውን ለማሳካት ሲሯሯጡ ዝም ብሎ መመልከት አልቻለም። ከቢሮክራሲው ጋር ተቆራኝቶ መኖሩንም አልቻለበትም። የተዛባ አሰራር የሚያስከትሉ ሁኔታዎችን በግትርነት በመቃወምና ከጉቦኞች ጋር በሥራ ባለመግባባት ቅራኔው እየጎላ ሄደ። የውጭው ችግር ቤተሰባዊ ደስታንም አደፈረሰበት። ከሚስቱ ጋር በደስታ ከሚጨዋወቱበት ጊዜ ይልቅ ተበሳጭቶ ገብቶ ተጠቅልሎ የሚተኛበት ወይም በራስ ምታት የሚሰቃይበት ጊዜ ይበልጥ ጨመረ። በዚህ ሁኔታ ላይ እንዳለ አንድ ምሽት ሬሳው በጉለሌ ጫካ ውስጥ ተንጠልጥሎ ተገኘ። 20ኛ ዓመታቸውን በደስታ ሊያከብሩ ያሰቡት የጋብቻ ቀን ሳይደርስ ዘካርያስ ቀድሞ ወደቀ። የአንድ ልጅ አባት፣ የልጅነት ባሏ፣ የልጅነት ፍቅሯ ገና በ41 ዓመቱ ተቀጠፈ። የምትወደው ባሏን በማጣቷ በዚህ ዓለም ላይ የመኖር ትርጉሙ ጠፋባት። ይሁን እንጂ ቢያንስ ለአንድ ልጇ ለርግቤ እሷ በሕይወት መቆየት አለባት፣ ወገቧን ጠበቅ አድርጋ።